ሰላም ውድ ተመልካቾቼ፣ በአዲስ አበባ ከተማ ውስጥ ከሜክሲኮ ወደዚህ መጣ ብለን ሳር ቤት አካባቢ የኤምባሲዎች ሰፈር ነው የማስቀኛችሁ። እንግዲህ ውስጥ ለውስጥ ይህ ሰፈር በአብዛኛው የኤምባሲዎች የሚኖሩበት ቦታ ነው፣ ወይም ደግሞ ታላላቅ የሀገራችን መንግስት ባለስልጣናት የሚኖሩበት አካባቢ ነው ማለት ነው። በጣም ውብና ያው ስታንዳርዱን የጠበቀ ቤቶች ናቸው ያሉት፣ አፓርታማዎች። ተመልካቾች እንግዲህ የምታዩት በሳር ቤት የሚገኘው የሚድሮክ ኢንቨስትመንት ግሩፕ አነስተኛ ሜዳ ነው፣ የትሬኒንግ ማድረጊያ ሜዳ ነው። እንደምታዩት እዚህ ጋር ላሳያችሁ። የሚድሮክ ታዋቂው ባለሀብት ሼህ መሐመድ ሁሴን አላሙዲን ንብረት ነው። ሚድሮክ ኢትዮጵያ እንግዲህ በሰው ብዙ ድርጅቶች የሚያስተዳድር ድርጅቶችና ነው። እዚህ ጋር ላሳያችሁ ነው። እንግዲህ አነስተኛ ብዙ ጊዜ ለትሬኒንግ ክለቦች ትሬኒንግ ማድረጊያ የሚድሮክ ሰራተኞች እና አባላቶች የሚጫወቱበት እና የሚዝናኑበት ቦታ ነው ማለት ነው።
ተመልካቾቻችን እዚህ ጋር የምታዩት የታጠረው ጃምቦ ሪል ስቴት የመኖሪያ አፓርትመንት ሲገነባ ነው። ሳር ቤት አካባቢ ላይ ማለት ነው። ይህ በግራ በኩል በዚህ በኩል የምታዩት ግን የቫቲካን ኤምባሲ ነው። ከሱ ቀጥሎ ኢንዶኔዥያ ኤምባሲ አለ። በአጠቃላይ ያው ቅድም ከሰየዋችሁ ጀምሮ በርካታ የሀገራችን ኤምባሲዎች እዚህ ሳር ቤት አካባቢ ነው የሚገኙት። ቦሌና ሳር ቤት አካባቢ ነው። ጃምቦ ሪል ስቴት ዲዛይን ይሄንን ይመስላል። ሳር ቤት ዳር ቤት አካባቢ ነው። በሜክሲኮ ሳር ቤት